ሾው መጥቶ አይቷልና እኔ በሱ ቦታ ሆኜ አሰብኩት። ምክንያቱም የህይወት ታሪክን ዓለም ሲያይል በቁም ከዚህ በላይ መባረክ ያለ አይመስለኝም። ማለት በቁም ስክ አሁን የኛ ሀገር ትልቁ ችግር መሰለ ከሞት ከበኋላ በላይ ትሰቀላለህ። ገብቷል አይደል? እርግጥ ጥሩ ነው ሞቶም አለመረሳት አንድ ነገር ነው፣ ግን በቁም ቢሆን ሰውየው ይበልጥ ይበረታል። አሁን ሜሲ እንደዚህ የሚለው ነገር አለ ሸዋቹ ላይ አልገባኝም። ምንድነው እሱም ጎል ካገባ በኋላ ነገሩ እንዴ ይላል? ምንድነው እሱ አሁን እኔ የዚህ ምልክቱ መጀመሪያ ሾው ከመስራታችን በፊት መሲንም እኛ በኳስ ተጫዋችነት ብቻ ነው የምናውቀው። ስለዚህ ምልክት ማንንም የሚያውቅ የለም። ግን ይሄች ምልክት ሁሌም ለአያቱ ነው። አያቱ በሞተችበት ጊዜ በህይወት ባለችበት ጊዜ ትልቅ ተጫዋች ትሆናለ ብሏለች እና አሁን በህይወት ካለፈች በኋላ ሁሌም ጎል ሲያገባ ከዚች ጋር ይለያይ። ያንቺ አንቺ ያልሽው ነገር ሰርቷል አያቴ። ብዙ ጊዜ አያት ምን ብላ ይሆን? ቆይ ሲያጣ እኔ ናት ብዙ ጊዜ እንደው ማለት ነው ሾው ላይ ብዙ ጊዜ ሾው ላይ ከኦፕኒንግ እና ፊናል የምንለው መጨረሻ ላይ የምንሰራት የሱን የሱ ፒክቸር እና የኛ እጃችን እንደዚህ ወደ ላይ ሲል አንድ አይነት ነገር ነው እና ያቱ ያቱ ምልክት ማለት ነው። በቃ ኦዲየንሱ በቃ ተነስቶ ነው የሚቆም። ማንንም ያሰበው ነገር የለም። ማይ የሚሲን ያት ታሪክ ስታነሱ አንድ ያዩት ካርቱን ተዛለችኝ በቀደምለትና የተሰራ ሜም ነው እንዲህ ብሎ ነው አያቴ ትዝ ይሉኛል መጨረሻ ላይ ያሉት ቃል ይላል። ማለት የሚል አንተ የምትገምተው እቺን ሀገር አደራ ጠብቋት ውደዷት ነገር ነው የምትጠብቀው አይደለ? አያቴ ትዝ ይሉኛል መጨረሻ ላይ ያሉት ነገር አንተ ደነዝ መሰላሉን አጥብቀ ያዝ ነበር ያሉኝ። ለካሱ እንትን ብሎ ነው የገደላቸው ማለት አጥብቆ ባለመያዝ ቀድሞ እንዳንተ ማለት ነው። እንደዛ ነው የሚሉት ይዋን የኔ አያት። ብዙ አያቶቻችን ስላስቀየም እንደ ሜሲ አልተመረቅንም ብዬ አስባለሁ። አያታው ምን ብለዋል? አንድ እኔ አላቃትም አያቴ። ለዚህ ነው አያቴን ባቃት ኖሮ ደስ ይለኝ ነበረ። ሳላቃት ኖሮ ግን ብለው ይሆናል እኮ የአንድ ታዋቂ የህይወት ታሪክን ትሰራ አለ ገፊ ሆነ ብለው ገፊ ሆነ የሚለው አሁን እኮ ገፊ ክፋ ነው የሚባለው። እናንተ ገፊ ስላላችሁ ነው እንጂ ከገፊ ውጭ ቃል የለውም። ግን የነገር ኢካን ጌም ይባላል ፖርታ አማርኛው ሲሆን አማርኛ ትንሽ አማርኛ እኛ ይከብደናል አማርኛ። እናንተ እርስ በርስ ያው ገፊ እና ተገፊ በሚለው ያው ኢኩራን ጌም ነው የሚባለው። ምን ሰራው ፉድ ጃግለር የሚባለው እንደ ስም እንደ በቃ እንደ ሰው እንደ ስም ይሰጣል። ተነስቶ ይሄኮ ወርዋሪ ነው ይላል። ግን በውጭ እንትን ላይ ፖርተር ነው የምንባለው እኛ ፖርተር ነው። ብዙ እኛ ፖርተር ብቻ አይደለም ከዛ በላይ ምን ሰራለን ከመክፋትም ሁላችንም እያንዳንዳችን የራሳችን የተለያየ ጎል አለን ከስራችን ውጪ ማለት ነው ከሜን ስራችን። እንደው ሰርከስ ውስጥ መግባቴ ምን ጠቀመኝ ትላለህ? ማለት እንደው አሁን ያንተን እኩዮች ታያቸዋል የሆነ አልባሌ ሊባል የሚባል ቦታ ላይ ልታያቸው ትችላለህ። እና ሰርከስ ውስጥ እኮ በመግባቴ ቢያንስ እንደዚህ እንዳልሆነ አድርጎኛል ለምትለው ነገር አለ? ሲጀመር ቤተሰቦች ያስገብኝ አስቸጋሪ ልጅ ነበርኩ። ገና ሰርከስ አልገባ በፊት በጣም አስቸጋሪ ልጅ ነበር። ምን አይነት ነው አስቸጋሪ? ስ በሶስት ይከፈላል አስቸጋሪ። አንደኛ ተጣይ ነበርኩ ብዙ ጊዜ እና እንግዲህ ትምህርት ቤት ወላጅ በየጊዜው እንደውም ማዘር ተማረው እዛው ቤት ተከራዩ አሉ ከትምህርት ቤቱ ጀርባ በጓሮ በኩል ይመጣሉ። አንዳንዴ ነው ለማንኛውም ብሎ ትምህርት ቤት ዝም ብለው ከፈለጋችሁኛ ከዛው ላገ ተቆጥቤያለሁና አብረውኝ ያደጉት ጓደኞችን ሳያቸው ከኔ ህይወት ውስጥ ከማይገናኝ ከሚያስቡት ነገር ላይ ስታገኛቸው እዚህ ድረስ በመስራቴ እዚህ ድረስ በመድረሴ በጣም ደስ ይለኛል እና ከብዙ ሱሶች ከብዙ ነገሮች አድኖኛል። ጭንቅላት ሲጀመር እዛ ላይ ሀሳቡ ላይ ነው። ሱስ አሁን አለባችሁ? የሰርከስ የመገልበጥ የመገልበጥ እኔ አሁን እግሬን ካልሰጣችሁ ያዛጋችኋል። የሱስ የተለያየ አይነት አለ። ያው ማለት ሰውነታችን ለምዱታል መገልበጥ ምናምን እና አንዳንዴ ሳትሰራ ሳምንት ስትቆይ ይከብዳል። በቃ ማለት ለምዷላ ሰውን ተገልበጥ ይላል። እኔ አሁን አልተኛው ካልሰራ አስፋልት አያልፍም። እሱ ከስራ በኋላ ራሱ ከስራ በኋላ በቃ እኛ ታጥበን ምናምን ሜካፕ ሪሙቭ ስናደርግ እሱ እየተገለበጠ ነው። ረባ ክግባ እናተኛ ስን
አክተንሽ ልገልበት። እንኳንም መንግስት አሎንክ ገለብጥ ነው። ወዲያው ነበር የምትገለበጣ ታጥቆም። አሁን እዚህ አንዱ ቆይታችሁ ስትሄዱ የሜሲን ታሪክ ነው የምትሰሩት ወይስ ሌላ ሰርከስ ነው የምትቀጥሉት? ራሱ ነው ራሱ ነው። የስንት አመት ኮንትራት ነው ያላችሁ? እኛ ሳይን ያደረግነው እስከ 2 አመት ነው ኮንትራቱ። ግን ሾስ ግፋሚል ያው 10 አመትም 5 አመትም ይሄዳል። ግን እስከ 5 አመት ድረስ ጋራንቲ ያለን ነገር ነው። ያው አንድ አይነት የሜሲ ሾው ዓለም ላይ ተሰራለ ማለት ነው። ያየው ነበር። አሁን ሜሲ ሾዎች ሾው ላይ መጥቷል አይቷል። የብዙ ሀገር ዜጎች አንድ ላይ ነው ያላችሁት። ምን አይነት አስተያየት ሰጠ? ምናልባት አብራችሁ ፎቶዎችም ስላየው ነው እዚህ ጋር ፍሮንት ፔጅ ላይ ወጡ ጋዜጦች ላይ ወጡ ፎቶዎች አሏችሁና ምን አይነት ኮሜንት ሰጣችሁ? ሲጀመር ሸመኛ ነው እሱ። ያፍራል በጣም እንዳንተ አያቴ ታፍራለህ ብለኝ ነበር እኔና እንደውም የዚህ ኢንተርቪው በዋትሳፕ ላይ ወይ ስልክ ደውለህ ከማናጀሪ ጋር ስታወራ የሆነ በቃ ስታወራው ምናምን ይሄ ልጅ ሰይፉ የሚባል ሰውዬ እኛ ሾስ ከቶ ማሯሯጥ ነበርን እያልኩ ነበር። ለምን ያው በቃ አላደለ በቲቪ መስኮት ላይ የምታደርገው ነገር ለኮሜዲ ምናምን ስሰር፣ አሁን አንተ ለእኛ እኛ ሰርከስ ሰሪዎች ነን፣ አንተም ሰርከስ ሰሪ ነው የምትባለው። ምክንያቱም ሰው እስካዝናናህ ድረስ ማለት ሰርከስ ሰሪ ነን። ስለዚህ አሁን በጋራ ሆነን ኢትዮጵያዊ የሆነ አንድ ጀግና ፈልገን ለምን ድብልቅልቅ ያለ አንድ ነገር አንሰራ? ተገፊ አንድ አግኝተናል። ገፊው እርግጠኛ እንደዚህ አይነት ነገር አስባለሁ። ምክንያቱም አሁን እንደ ኢንተርናሽናል መድረክ ላይ ሄዳችሁ ስትሰሩ እዚያ ያየሁትን ጥሩ ነገር እንዴት ወደ ሀገር ያመጣዋለሁ? አይታችሁ እንደሆነ እዚህ የሆነ ድግስ ይደረጋል። ድግሱ ላይ ዋና ጉዳይ እስኪጀመር ወይ ደግሞ መሀል ላይ ማሳረፊያ ሰርከስ ይባላል። ፕሮግራም ከተጣበበ ሊሰረዝም ይችላል። ብዙ ጊዜ አጋጥሟል መሰለኝ። አይ እኛ እንትን ላይ ውላ ሳይቀር እንሰራ ነበር። እድር ላይ ውላ ሳይቀር እንሰራ ማለት እና እንፈልግ ነበር። እድር ላይ ሳይቀር በጣም እና ማለት ማሳየት እንፈልግ ነበር። የዛኔ ብዙም ሰው የድሩ ዳኛ ምን አሉ? የድሩ ዳኛ በቃ ምንድን ያልፍ ነበር። ዛሬ ነበር ግን እንሰራ ነበር። ማንኛውም ያገኘው ቀበሌ ሾ ምናምን እንሰራ ነበር። እና ያ ገና ምን ማናቅም እንደዚህ ውጭ ሀገር ሄዶ መስራት አይታሰብ ነበር። እና ስንሰማ ሞቲቬት ምናምን በጣም እና እናይ ነበር። እንደዚህ አሰልጣኛችን ቁጭ አድርጎ ያሳየ ነበር አሁን ያለንበትን የሰርከስ ሾ ማለት ነው። እና ምንመኝ ነበር በጣም እና አሁን እዚህ ስንደርስ እግዚአብሔር ይመስገን። አይ ጥሩ ነው ማለት አሁን ከሱስ የጸዳችሁ በኢንተርናሽናል መድረክ ላይ ከትልቅ አርቲስቶች ጋር አብራችሁ የምትሰሩ ወጣቶች ሆናችኋል። እንደናንተ አይነት ሰው እዚህ ሲመጣ ብዙ በእናንተ ውስጥ ብዙ ሰው ውስጡን ያህል ብዬ አስባለሁ። ማለት መመኘት ዝም ብለህ ቁጭ ብለህ ምን ነገር ሳታደርግ የትም አያደርስም። እናንተ አሁን የሆነ ነገር ታደርጉና ያን ነገር ልክ ስታገኙት ደግሞ እንደገና የበለጠ ምናምን ነገር እያላችሁ ሁልጊዜ ጭንቅላታችሁ ውስጥ እስከ ሶስት ደረጃ ደርሷል። ግን ጤናማ አዲስ ነገር ነው በየቀኑ ስተኛ ራሱ ስለዛ ነው እንጂ የምታስበው ስለሌላ ነገር አታስብ። ቆይ አሁን በቀን ትገለባበጣላችሁ? ህልም ላይ የመገለባበጥ ነገር ያጋጥሱን ተ ቦክሱ ላይ ዘነዘርባል። ቀድም ራሱ አሁን ይሄ ሾ እስኪጀምር ተኝቶ ነበርና የተገለበጥክ ይመስለኛል። ተኝተው ሁሉ አለ ተኝቼ ራሱ ገለበጣል። ወደፊት ምንድን ነው ጎላችሁ? ያው ጥሩ ያው እንግዲህ እኔ ማስበው የራሴ ነገር አለ። ሁላችንም የተለያየ ማይንድ ስላለን የራሴ መንገድ አለ። ሁሉም የራሱ እንትን አለው። እኔ በበኩሌ ሰርከስ እንዲያድግ እፈልጋለሁ ኢትዮጵያ ውስጥ። ግን ሰርከስ እንዲያድግ የምንፈልገው በአንድና በሁለት ሰዎች አይደለም። ያው ሰርከስ ሰሪውም አንድ ላይ ሆኖ በቃ አላረለ የሆነ ኢንቨስት የሚያደርግ ሰው እንፈልጋለን፣ ተደራጅቶ ምናምን። ያው አገራች እኛ እዚህ ደረጃ ላይ እዚህ ኢትዮጵያ ውስጥ አሁን ሰርከስ ሾ ብለህ እንትን ብትን ማንም ሰው የሆነ ቦታ አይሰጡም። ግን ከውጭ ከሀገር ውጭ ስትሄድ ደግሞ በጣም ትልቅ ቦታ ነው የሚሰጠው፣ ከምንም ነገር ማለት ነው። ለምሳሌ እኛ እዚህ ብዙ ሾ ሰርተናል አዲስ አበባ ውስጥ። ግን የሚመጡ የሰርከስ ቤተሰብ የተወሰነ የምታውቃቸው ምናምን ሰዎች ናቸው። ግን እንደዚህ ኢንቫይት አድርጋቸው ራሱ ሲመጡ ምናምን በቃ ምናምን ይላል። እዛ ጋር ግን ሄደ ጥቁር ቤልት ብታስር በቃ ተነስቶ ነው የሚያጨበጭበ። ግን በቃ ጥሩ ነገር እንዲኖር ወደፊት እፈልጋለሁ። ጥሩ ነገር በሰርከስ ህይወቴ እንድቀጥል ነው እንጂ እንዳቆም አልፈልግም። ዛሬ ካለሁበት ደረጃ ነገ የተሻለ ስቴፕ መጓዝ ነው የምፈልገው። እንግዲህ ብዙ ወጣቶች በየቤታችሁ ሆናችሁ ወደ ውስጣችሁ ታያላችሁ ብዬ አስባለሁ። ሁለት ጥቅም አለው። አንደኛ ራስን በሰው እንግዲህ በጤናማ የሆነ ቋችሁ ንጹህ ነው፣
እንዳላችሁት ነው የገቢ ምንጭ ነው። አሁን ክፍያው በዩሮ ነው። ስፔን ስለሆነ ምን ለማለት ነው? አይሆንም ስቆን አይ ክፍያ ላይ ደረቀ አረካት ያው ኢንተርናሽናል ነው ክፍያው ብዬ ነው። አረ ሪቆየን ፈርስት ክላስ የሆነ ላይፍ ነው የምትኖሩት። ዳውንታውን ውስጥ አፓርትመንት ላይ እንትም ገብቷል። ራሱ ይሄ ሙያው የሚከፍልህ ጽድት ያለ ነገር አለ እና ይሄ ለሁሉም ወጣት ቢሆን እኔ ደስ ይለኛል። እና የግድ ደግሞ ሁሉም ሰው ሰርከስ መስራት አለበት አይደለም በየሙያ መስኩ እንዲ ከብዙ ነገሮች ራሱን አስተካክሎ እንትም ለውጦች ይኖራሉ ይስለማሰብ ነው። ሁሉም በየሙያው እንግዲህ ይገራራት ይችላል። ሁሉም በየሙያው ይገለባበጥ ነው ጥሩ ነው። አዲስ አፍሪካ የሰይፉ ቤቤስ እንግዳ ነበሩ። በሰርከስ ሙያ በአውሮፓና ዓለም እየገነኑ ያሉ ወጣቶች ናቸው። እነሱ ብቻ አይደሉም በነገራችን ላይ በጣም ብዙ ወጣቶች በዓለም ላይ በትልቅ ሰርከስ ላይ የሚሳተፉ ላስ ቬጋስ ሾው የሚሰሩ አዳዲስ ልጆች ወጥተዋል። እንግዲህ እርግጠኛ ነኝ እናንተም የተለያዩ ልምዶቻችሁን አመጣችሁ እዚህ ላሉ ወጣቶች ደግሞ ታካፍላላችሁ ብዬ አስባለሁ። በጣም ከልብ አመሰግናለሁ ባለችሁ ክፍተት ከቤተሰብ ጊዜ ላይ እንግዲህ አንስታችሁ መታችሁ እንግዶች ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ መኝላችኋለሁ። እናመሰግናለሁ።